Assalamu alaikum wa rahmatullahi wa barakatuh. Zareo ya arbak andiskurachin, ibada gan zabe bemilar stional. Msgana hullu batakabbaro masafu inna allaha rabbi wa rabbukum fa'abuduhu. Hada siratun mustaqim. La'alawla alamatu geta yiggabaw. Yank aswatir guma allah geta inna geta chuno. Salazim tagazut. Yih katatanyaw mangadnaw malati honal. Chenya agar yelellow Allah bastakar ba unat yemigazut indelele mesekralo ndum nabiyachin na sayyidachin Muhammad alayhi salatu wassalam yesu malaktenya na bariyaw bomanachaw mesekralo getaye hoy yeznat meretih salamin na barakatih barsachaw bebetsebochachaw na bebalderebochachaw ndum eska alate qiyama bemelkamu mangela tekettelwachaw awrid kazim bemakatal ibadaoch wim agalglotoch tilik bota yemisettachawna kaftenya deraja yallachaw wetegbarat nachaw Allah subhanahu wa ta'ala fitratatin kefetterebachaw alamawach wannenyawachum indehonu fut yena yamnatu likoch yaragagtalu talaqo Allah indihilal wama khalaqtul jinna wal insa illa liya'budun ganenen sawunum digezuñ inji lelela neger alfetterkwachaw malati honal ndum belela angas indezilal wama arsalna min qablika min rasulin illa nuhi ilayhi annahu la ilaha illa ana fa'budun kananta befitim innahu kani lila amlak yellem tegezuñ bemalat wedersu yemna wardillat biwon inji amalektenya an laknem malati honal النسوم يسول جي ادمي لكون با يالتو لفصماچو يميگباو سراوچ ناچو حسن البصري يتسنو يا حيمازوتليك مرت الله يشراچونا اندي هلالو الله سبحانه وتعالى لسول جي سرا كهلفته موت ليلا گد بالا درگلتم يسلمنا ممريا گگاتن يميمرامر سو يا عبادا گنزابي ሁለት فچوچ اندالو تليگنزب يچلال አንደኛው ሰፊና አጠቃላይ ሲሆን እንደ ሲሳይ ማፈላለግ መልካም ስነ ምግባር በወሬ ታማኝነት ስህተተኛን ይቅር ማለት ሰዎችን ማስታረቅ የቤተሰብን ቀለብ በሚገባ መስፈርና ሌሎችንም እነዚህን የመሳሰሉ ሁሉንም የደግ ነገርና የመልካም ስራ መስኮች ያካትታል አላህ Subhanahu Wa Ta'ala እንዲህ ይላል لا خير في كثير من نجواهم الا من امر بصدقه او معروف او اصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتي اجرا عظيما كسوچم بمصوات وينم كويتاچو بمصوات ويم ببغو سرا ويم بسوچ ملكاكل بماستارق يميازو سوچ ويت بستقر ببزو وسط دغ نغر يلبتم ይነንም ያላህን ውደታ ለመፈለግ የሚሰራ ሰው ታላቅ መንዳን እንሰጣዋለን ነብያችን ሰለላሁ ዐለይሂ ወሰለምም እንደዚህ ይላሉ ሁሉም የሰው ልጅ አካላት ጻይ ወጣበት ቀን ሁሉ መጽዋት መስጠት ግዴታ አለባቸው ከሁለት ሰዎች መካከል ፍትሃ ፍርድ መስጠት መጽዋት ነው አንድን ሰው በጭነቱ ከብት ላይ ጭነቱን ለማውጣት ወይም ጭነቱን ለመጫን ማገዙ መጽዋት ነው መልካም ቃል መናገርም መጽዋት ነው ወደ ሰላት የሚያደርገው ጉዞ እያንዳንዱ እርምጃ መጽዋት ነው ከመንገድ አደናቃፊ ነገር ማስወገድም መጽዋት ነው እንደዚሁም አዝረትን በመዝራትና ኢንዱስትሪን በመስራት ጥቅሙ ለመላ ማህበረሰቡ ይሆነንና ለሀገር እድገትና ብልጽግና ምክንያት የሚሆንን ስራ በጥራት በማከናወን ምድርን ማልማት አላህ Subhanahu Wa Ta'ala ከሚወዳቸው ባዳዎች አንዱና አላህ ለሰዎች ልጅ የሰነዘረው ትእዛዝ እንደሆነ የእምነቱ ሊቆች ይጠቁማሉ አላህ Subhanahu Wa Ta'ala እንዲህ ይላል هو انشاكم من الارض واستعمركم فيها እርሱ ከምድር ፈጠራችሁ በውስጡ እንድታለሙ ማደረጋችሁ ነብያችን ሰለላሁ ዐለይሂ ወሰለም በበኩላቸው ሰዎች መካከለ አላህ ዘንድ በጣም ተወዳጁ ሰው ለሰዎች ጠቃሚ የሆነው ሰው ነው ከአላህ ዘንድ እጅግ የተወደደው ስራ መከራም በማስወገድ ወይም ጉዳይም በማውጣት ወይም ከሱራብን በማስወገድ በአንድ ሙእሚን ላይ ወይንም መንፈስ ደስታን ማስገባት ነው ይላሉ። ካንድ ወንድሜ ጋር ጉዳዩን ለማውጣት መጓዘን በዚህ መስጊድ በመዲና መስጊድ ማለታቸው ነውና አንድ ወር ያለ ኢባዳ ከመቀመጤ አብልጬ ወደዋለሁ።
ቁጭቱ ለመወጥ አት ቢፈልግ ችሎታው ያለው ቁጭቱና ሙቀያዘ ሰው ካላህ በትንሳኤ ቀን ልቡን በደስታ ይሞላለታል። ከአንድ ወንድም ጋር ጉዳዩን ለማውጣት ሄደና ጉዳዩን ያወጣ ሰው እግሮቹ መቆም በሚያቀተባቸው በትንሳኤ ለትግሩን ያረጋጋለታል። የሁለተኛው ግንዛቤ ፍቺ ደግሞ የተለየ ፍቺ ያዘለ ሲሆን እስልምና ስነ ምግባሮችን መፈጸም እንደ ስግደት፣ ጾም፣ ምጽዋት እንዲሁም የአጅን ስራ ማድረስ ያሉትን እና ማዘናት አጠቃላይ ደንባቸውን ጠብቆ ማከናወንን ያካትታል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሐፊዙ አለሰላዋት ወሰላት ልውስጣ ቁሙ ሊላሂ ቃኒቲን። በሶላትም በተለይም በመከለከለኛይቱ ሶላት ላይ ተጠባበቁ፣ ተገዢዎች ሁናችሁም ለአላህ ቁሙ። እንዲሁም በሌላ አንቀጽ ያ አዩሃ አለዚነ አመኑ ኩቲበ አለይኩም ሲያሙ ከማ ኩቲበ አለለዚነ ሚን ቀብሊኩም ለአለኩም ተተቁን ይላል። እናንተ ይኸውና ከእናንተ በፊት በነበሩ ህዝቦች እንደተጻፈ ሁሉ በእናንተ ላይ የጾም የተጻፈ ልትጠነቀቁ ይከጀላልና። እንዲሁም በሌላ አንቀጽ ዋቂሙ ሰላተ ዋቱ ዘካተ ወማ ቱቀዲሙ ሊአንፉሲኩም ሚን ኸይሪን ተጅዱሁ ዒንደላህ ይላል። ሶላትንም ስገዱ ዘካንም ስጡ፣ አላህ መቃላ አላህ ዘንድም ብድርን አበድሩ። ከመልካም ስራ ነፍሶቻችሁ የምታስቀድሙትን ሁሉ እርሱ የተሻለና ምንዳውም ታላቅ ሆኖ ከአላህ ዘንድ ታገኙታላችሁ። እንዲሁም በሌላ አንቀጽ ولله على الناس حج البيت من استطاع اليه سبيلا ومن كفر فان الله غني عن العالمين لا باللهم سوت لاي ودرسو مغوازن يچاله ሁሉ የቱን እንዲጎበኝ ግዴታ አለባችሁ። የካደም አላህ ከአለማት ሁሉ ተብቃቃ። ምስጋና ሁሉ ለዓለማቱ ጌታ አላህ Subhanahu Wa Ta'ala ይገባው። የዝነት ምህረት ሰይዳችንና በነቢያት መደምደሚያ በመሆኑት መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸውና በባልደረቦቻቸውም ላይ ይውረድ። እዚህ ላይ ልናረጋግጠው የምንፈልገው ነገር ቢኖር አላህ ግድ ያደረጋቸው ሁና አንዳንድ ግዴታ ነገሮች እንደ ጾም፣ ምጽዋት፣ መስጠትና ሌሎች የሚችል ከሆነ ሐጅን ስራ እንደመፈጸም ያሉ ግዴታዎችን ከማከናወንና ዓለምን ከማልማት እንዲሁም በተሞገሰ ስነ ምግባር መታነጽ መካከል ያለውን እንቅስቃሴው ሚዛናዊ ያደረገ ሰው ነው። እንዲሁም ኢባዳዎችን በልዩ ፍቻቸው በአንድ ሰው ልጅ ስነ ምግባር ጠባዩ የሚገዛው ካልሆነ በስተቀር እንደተፈለገው ሆኖ ፍሪያማ ሊሆን አይችልም የሚለውን ጉዳይ ማረጋገጥ እንወዳለን። አላህ Subhanahu Wa Ta'ala እንዲህ ይላል፣ ነሶላተ ተንሃ አኒል ፋህሻኢ ወል ሙንከር። ሶላት ከመጥፎና ከመጠላ ነገር ሁሉ ትከለክላለች። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንዳች ጾም በሚይዝበት ቀን ጽያፍ ነገር አይናገር፣ ተገቢ ያልሆነ ቃልንም አይሰንዝር። እንዲሁም በሌላ ሐዲስ እንደዚህ ይላሉ፣ እኔ የተላኩት እኮ ተሞገሱ ስነ ምግባሮችን እንዳሟላ ነው። በመልካም ምግባር የጨመረልህ ሰው የትክክለኛውን ሃይማኖት ግንዛቤ የጨመረልህ ማለት ነው። ጌታችን ሆይ አንተን እንድናመሰግን እንድናመሰግንና ወንድና ሞግስና ለአንተ ያለንን ማገልግሎት እንድናሳምር ችሮታህ ወይም እዝነትና ድጋፍህ ከኛ ጋር ይሁን። አሚን።